የማን ነው ይሄ መፍ? ሁሉ መኝታ ክፍል ይዞ መጣ ባሎኑን። መስሪያ ቤት መጥቼ ከልጆቹ ጋር እነ ዛሬ ስሜቴ ደስ አይለኝም፣ ደክሞኛል። ምን አለ እዛ መፍ? ቆይ ልክፈትልክ። ኤኒዌይ እንዳልኩኝ ደስ አይለኝም ዛሬ። በጣም አይ ኖ ዲፕሬስድ ፊሊንግ ይሰማኛል። እና አይ ቲንክ የስራ ብዛቱም ነው። እና ማለት ስራ ሳይሆን የሚሰራ ስራ ብዙ ስላለ ለሁሉ ነገር እና በቂ ሰዓት የለም ሁሉ ነገር አቴንሽን ለመስጠት እና ኢትስ ጀስት ከባድ ነው። ኤኒዌይ አሁን ወደ ማሊ ነይ ነይ። ሽንት ቤት ትገባለች። ብቻ ውጪ። ኤኒዌይ አሁን ከልጆቹ ጋር ወደ ደቢ ቤት ልሄድ ነው። ትንሽ ወጣ እንበል ብዬም እነሱን ቀኑ ሙሉ ቤት ቁጭ እንዳይሉ እዛ መኖዋን አይተን እና አይ ሆፕ በሰዓት ወደ ቤት እመለሳለሁ። በኋላ ማሳጅ የሚያደርገኝ ልጅ ጋር ሄዳለሁ፣ የሚያሸኝ ልጅ ብራይን ጋር። ሶ ያ ይሄ ነው ፕላን ለዛሬ። የሚያገዛችሁ ነው ት ባከ ምን እያረክ ነው? የሚበላ ነው እኮ መፍ። ነይ Oh, de kinderen. Oh, ja. Oh ja, ik zie dat die schoenen, ja. Ja, dat schiet natuurlijk niet op. Je moet echt hier komen staan. እኔ ቀጥሮዬ ጋር ብራይን ጋር ሄጄ ተመለስኩኝ። እና አሸኝ ከስትራፖ ጋር የያዘኝ ስትራፖ ልነግራቸው አልችልም፣ ግን ኤኒዌይ ደህና ነኝ አሁን። እና ምንም ስራ አልሰራውም ዛሬ፣ ገና የተከመረ ስራ አለ። እሱን እስቲ ልጨርስና ከዛ ልጆቹ ማሁን ቴሌቪዥን እያዩ ነው፣ ከዛ ሻወር ይወስዱና ወደ አልጋ መሄድ። መሀሉ አለቀ፣ ግን ይሄ እራት ተሰርተዋል እና ዛሬ የምበላው ስራ እየሰራው ነው ላፕቶፔ ጋር። ልጆቹ በልተዋል እንዳልኩኝ፣ በኋላ ታጥቦ ከዛ ወደ አልጋ መሄድ ነው። በጣም ደክሟቸዋል እነሱ። ልጆቹ ወደ አልጋ ሄዱ። አሁን እኔ ከእንሰው ጋር እኮ አለኝ ለዚህ ሆልሴል ነገር፣ ሁሉ ነገር አሜሪካ ውስጥ። ግን የዛሬው ትልቅ ካስተመር ነው ይሄ። በጣም ትልቅ ዌብሾፕ ያላቸው ሰዎች ናቸው። ስለዚህ የኔን እቃ ከፈለጉ በጣም ጥሩ ነገር ነው። እኔ ባይ ወይ ሁሌ አትሊስት ወደ ሶስት ወይም ሁለት ሶስት ደቂቃ ነው ሞስሊ ከመጀመሩ በፊት ኦንላይን መሆን ሞክራለሁ። እነሱ አንዳንዴም ቢያረፍዱም አትሊስት እኔ ኦንላይን መሆንን ያሉ ለአልጋ እየተዘጋጀው ነው። ፊትን ታጥቤ ግን ይሄ ፊቴ ከኦፕሬሽኑ በኋላ ይሄ ብጉሩ ይባሰበት። እዚህ ጋር ሁሌ እዚህ ነው በዚህ በኩል፣ ግን አሁን እዚህ መውጣብኝ ሳይቻለሁ። አይ ነው ግን እየባሰበት ነው እና ምን እንደማደርግ አላውቅም። ግን ኤኒዌይ አሳያችሁ የፈለግኩት ይሄ ልብሴ የለበስኩት ዛሬ። እስቲ እንዴት ላስቀምጠው? ይሄን ይሄ ከኦፕሬሽኔ በፊት ስለብስ የነበረ ልብስ ነው።
እና እንዴት እንደሰፋ ልብስ እና ይሄ ለገን ለትልቅ እንደሆነብኝ ግን ገና አዲስ ሳይዝም መክፈት አልፈለኩም በደንብ እስከቀነስኩኝ ድረስ ጠብቄ ሁሉንም ባንዴ አውጥቼ አዲስ ማስገባት ነው ማለት አዲስ መምረጥ ነው አይ ቲንክ ቤስት ግን ያ በጣም ቀንሷል ሰውነቴ አሁን 28 ኪሎ ሆኖኛል መሰለኝ